ጋር ማለት እየደነገጠ ኤኒዌይ አብረን ስንጸልይ ሚሪንዳዎቹ 9 ነበሩ። ከዛ እኔና ጆሲ ስተንበርግ እንድትክንስ ድምጽ ነው የምንሰማው። ያው የእንትኑ ነው የሚከፈተው፣ በጥርሱ እየከፈተ ይገናኛል፣ ኮኔክት ያደርጋል ሚሪንዳው ጋር እሱ ነው። ከዛኛ በጣም በቃ የጌታን ነገር እንደውም ትዝ ይላል። በሶስተኛው ቀን ኃይል እንቀበላለን እያለ ነበር ጆሲ፣ እየጮ ኃይል ነበር የሚለው። ከዛ አላስተዋል ነው ልክ ወደ ማታ ስንል ሶስቱ እንደገና ዳሜጅ ሆኗል። እዛ በረከት ወጣ አልቻልኩ። እኔ ሁለተኛው ቀን ላይ አቃተኝ፣ እሱ ሚሪንዳ ይጠጣል። ከዛ እኔ ጠጥቼ ያው በረታው። ከዛ ይኸውልሽ እንደውም ጸሎቱ ስናየው የለም የት ሄደ በረከት ብለን እንትን ብለን በመስኮት በኩል የሚጠጣ እንደዚህ እየበጠበት ሲመጣቸው እንግዲህ ያው ጌታ ይርዳቸው ብሎ መድኃኒዓለም ይርዳቸው ብሎ እየጸለይን ማለት ነው። ተንበርክከን እየጸለይን ኤፍሬም ለአንተ አትጣምና መቆጠት አንችልም እንፈራዋለን ቾቾች። ከዛ ለጆሲ እየጸለይን ሰዓት ላይ በቃ ጸሎቱን ትተን ሚሪንዳውን ማሰብ ጀመረ። 9 ሚሪንዳ በግርግዳ ላይ እንላለን። ትንሽ ጸለይን ዞርትን 8 ሆና 8 ሚሪንዳ በግርግዳ ዞር ስግል ወጣ ጨርሶታል እንዴ? የሚገርም አይደለም እንጂ ሶስተኛው ቀን ላይ እኔ ምሳይን በልቼ አልቻልኩም። በቃ ሁለተኛው ቀን ላይ አቃተኝ በልቼ መጣሁ። እሱ በሚሪንዳ ኃይል ነው ያለው። ከዛ ጆሲ የሚባለው ልጅ ኃይሉ እየደከመ መጣ። ኃይል ሲል የነበረ ኃይል ከዛ ስሚ እኔ በቃ ሁለተኛው ቀን ላይ አልቻልኩም። ልክ ሶስተኛው ቀን ሊነጋጋ ሲል ደግሞ የሆነ ሳምቡሳ እና የሆነ ሻይ ነገር ጠጥቼ የመጣሁት አልቻልኩም። በጣም እንትን ወንድማችን እናቴ ናፈቀችኝ። ጌታ ምስክር እናቴ ናፈቀችኝ። በቃ ሄዲ ተባለ። እስከ ሶስተኛው ቀን ያ ጆሲ እኮ ብቻውን እሱ ጸለየ። የሚገርም ነው። ከዛ ሶስተኛው